የሰራዊት ጌታ እግዚአብሔር ዘርን ባስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰል ነበር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ዛብር ዘርን ማስቀርቶ ምስጢር ቢሆንም ለፍጥረቱ ኢዮብልዩ ዘመን ቢቆጠር ቼው ነሽ ለካ የድነት ቀመር። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮብልዩ ዘመን ቢቆጠር አንቺው ነሽ ለካ የድነት ቀመር። አምስቀን ተኩል ደረሰ ጊዜው ያመደብዳ ባህረ ሐሳብ ልጅሽ ያጠፋው የሞቱን መዝገብ የምሕረት ዘመን ተዘርግቶብሽ መጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮብልዩ ዘመን ቢቆጠር ቼው ነሽና የድነት ቀመር። በሕይወት ፈንታ ምትክ አስቀረ እኛን ለማትረፍ አንቺን መረጠ። ቀድሞ ቢሆንም የተወጠነው አካላዊ ቃል ባንቺ አየነው። የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮብልዩ ዘመን ቢቆጠር ቼው ነሽና የድነት ቀመር። እግዚአብሔር አይቶ ድካማችንን የማጠፋ ዘር አስቀረን። በስጋ ጥበብ አንድ መርምረው ተወልዷልና በእርሱ አዳሰስነው። የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮብልዩ ዘመን ቢቆጠር ቼው ነሽና የድነት ቀመር። የሰላም ንጉሥ አማኑኤል ነው በኤፍራታ ምድር በክፍሽ ያለው። ሕግ ከጽዮን ይወጣልና ዘመን አለፈ እመንማና። የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆን